حكيت انت يا زلال عالم الهار يا زلال يا سوس مكسوب انا يوالي It's
Thank you.
Yeah.
today. You're the daughter, not the daughter, child. And it's happening in the dark. በቀጥታ ወደ ቃል ኪዳን ስነ ስርዓቱ ሄዳለሁ። ሙሽሮች እንዲቆሙ ጠይቃለሁ። ምጠይቃቸው ጥያቄ ይኖራል። እሱ ጥያቄ ከመለሱልኝ ወደ ቃል ኪዳን ስነ ስርዓቱ ሄዳለሁ። ከሚዜዎቻቸው ጋር አብረው እንዲቆሙ ጠይቃለሁ። በመጀመሪያ ሙሽራውን ጠይቃለሁ። በአንዲት የተቀደሰች ክርስቲያናዊ ጋብቻ እስከመጨረሻው ጸንተ በመኖር ሙሽሪትን የቃል ኪዳን ሚስት አድርገህ ለማግባት ወስነሃል? አዎ ወስኛለሁ። ወስኛለሁ ብለዋል። አጨብጭቡልኝ። ሃሌሉያ። እንዲሁም ሙሽሪትን እጠይቃለሁ፣ በአንዲት የተቀደሰች ክርስቲያናዊ ጋብቻ እስከመጨረሻው ጸንተሽ በመኖር ሙሽራውን የቃል ኪዳን ባልሽ ለማድረግ ወስነሻል? ወስኛለሁ ብላለች። ወጥ ያለ ጭብጨባ። እንግዲህ ሁለቱ ሙሽሮች ለመጋባት ፈቃደኛ የሆኑ ስለሆነ ከአንደኛ ሚዜዎቻቸው ጋር ወደዚህ ይመጣሉ። ቆመን በጭብጨባ እንሸኛቸዋለን። ደስ ያለው ሰው ለእግዚአብሔር ክብር እየሰጠ ለዚህም ቃል ኪዳን
ይሄንን የቃል ኪዳን ቀለበት አረጋግጫለሁ። በክብር በክርስቶስ ኢየሱስ ልትሞላባቸው ጸልያለሁ። አሜን።
በአራቱ ማጣጫ እግዚአብሔር ሆይ የብረደት ንፋስ በፋይናንስ በሰላም በደስታ በሚያስፈልጋቸው ሁሉ ወደ እነሱ ቤት እንዲነፍስ በኢየሱስ እንጸልያለን። አሜን። ከዚህ ማለት ሄደው በሚኖሩበት በአሜሪካ አንተን በማገልገል እግዚአብሔር ሆይ እስከ መጨረሻው እያከበሩ ዘመናቸውን ያልቅ ጌታ ሆይ በታመኑ እጆች አደራ አሳልፈን ስጣለን። እግዚአብሔር የዘላለም አምላክ ሆይ ስለ ሁሉ ክብር ለአንተ ይሁን። ከዘመናቸው ከመንገዳቸው ሁሉ ላይ መርገምና ጨለማ ይሰበር። ከፊታቸው ቀድመን 10 ዓመት 20 ዓመት 40 ዓመት 50 ዓመት በእያንዳንዱ ቀናቸው ላይ ያንተን እሳትና በረከት አስቀምጠናል። እግዚአብሔር ሆይ በደምህ ሸፈናቸው። ክብር ሁሉ ለአንተ ይሁን ኢየሱስ ክርስቶስ። እንግዲህ እግዚአብሔር ያቀመረውን ሙሽሮች በሕይወት ዘመናችሁ ደስታ ብቻ ሳይሆን ሐዘን ስለሚገጥማችሁ አንድ ላይ ተደስቶ መኖር ብቻ ሳይሆን ብዙ አለመግባባቶች በመካከላችሁ ቢፈጠር በቤታችሁ ውስጥ ሶስተኛ ሰው ጣልቃ እንዳይገባ አሳስባችኋለሁ። በመካከላችሁ ወንበር አስቀምጣችሁ ኢየሱስን በፊት ለፊታችሁ አስቀምጣችሁ እያንዳንዱ ችግራችሁን ቤተክርስቲያን መሰረቻችሁ የእግዚአብሔር ቃል መሰረት ችግሮቻችሁን እንድትፈቱ የትኛውም ጥያቄና ግጭታችሁ መልስ እዛ ውስጥ አለ። ስለዚህ ይህንን በሕይወት ዘመናችሁ እንድታደርጉ አሳስባለሁ። በድጋሚ እንኳን ደስ ያላችሁ። እነዚህ ሙሽሮች የቆሙ በአንድ የተቀደሰ ክርስቲያን አይጋ ብቻ እስከ መጨረሻው አብሮ ለመኖር አልኪዳን ሲገቡ ሰምታችኋል። ስለሆነም እግዚአብሔር አምላክ ባቋቋማትና ጌታችን ኢየሱስ ክርስቶስ በሚመራት የክራይስት ጂሰስ ላይፍ ኢንተርናሽናል ቸርች እኔንም አገልጋይ አድርጎ በሾመኝ ስልጣንና የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ለቤተ ክርስቲያናችን ስርዓቶችን እንድታስፈጽም በሰጠው ስልጣን መሰረት አቶ ሄኖክ አዲስና ወይዘሪት ጃኒት መኮንን ከዛሬ ጥቅምት 22 2012 ዓመተ ምህረት ጀምሮ ህጋዊ ባልና ሚስት መሆናቸውን አውጃለሁ። ተባበረኛ
ከተባበረኛ እንቱ ይስተጋ ዝቅ ያላችሁ ከአምርና የተነሳ ታሪክ ያለው እንደኔ መስጋና አለን ከሚል ካለ ይቆመን ከጎኔ ክብሬ ስሜ ብትንነት አብዳንስ በሉኝ ከጣቴ ጽኑ ስናት ይቻንልታ የሱነት አለበኝ የሱነታ የሱነት አለበኝ Yeah.
ባንጎስ ባረሳይ ተቀመጡ እንደ ሁሉ ተለውጡ